ቦታ ፈልገና ግን ምንም አይነ ነገር እናገኛል ቻለ እርግጠኛ ናችሁ አዎ ፈልገነው ምሽ ያሬድ በረከት ይባላል። እናትና አባቴን በልጅነቴ በመኪና አደጋ ያጣው በመሆኑ አጎቴን ያሳደገኝ። አጎቴ በከተማችን አለ የተባለ አረጣ አበዳሪ። እሺ ብሬና መጣ? አላመጣው። ትሰማኛለህ? በነገው ለት ባታመጣ ይሄ ኩላሊት ነው ተሸጣው። ለመሆኑ ስንት ብር ነው ያለህ? 300 ብር ከነ ወለዱ 500 ብር አርገህ ባታመጣ ማደርገውን እኔ አቃል። ትሰማኛለህ? ሰምቻለሁ። ውጣል። ቲ ቲ ቲ ቲ ቲ ለተደ ምንድን አመጣ ብሩ? ያጎቴ ትላንት እኮ ነው የሰርኩት። ትናንትናም ቢሆን አመጣ ወይ? እሺ አመጣ ደግሞ። ትርስ ውጣ ተሎ እና ቢልታ አስኮና ተቀምደብኝ። አባ 5000 ብር አንድ ሰው ወስዶ ቢያስቀርብስ? 5000 ብር ገለዋለሁ፣ እቆርጠዋለሁ። ቆርጬ ለውሻ ነው የምሰጠው። እንዴ 5000 ብር ለማወቅ ብለሽ ነው? አዎ ጥሩ ነው ማወቅ ነው እንጂ ገንዘብ እኮ ማለት ገንዘብ ነው። ይሄ ጓደኛዬ ዘኪ ነው፣ የክብረ መንግስት ልጅ ነው። ድራም ለመጫወት ካለው ፍቅር የተነሳ አዲስ አበባ ገብቶ ቢሞክር አልተሳካለት። ቢሆንም ግን አሁንም ያገኘውን ነገር መደብደብ ነው። ይሄ ጓደኛዬ ዳዊት ነው። የሚኖረው ከቱ ጋር ቢሆንም ከቱ ባል ጋር ግን አንድም ቀን ተስማምቶ አያውቅም። ዳዊት ወደ ቤተሰቡ የሚሄደው ብር ሲቸግረን አሊያም ምግብ በሳንቋጥሮ ሊያመጣልን ነው። እኔ አንተ ምን ባደረግ ነው የሚሻለው? አልበዛ? በጣም አላበዛው? አትጩውበት። ቆይ አንተ ነጋጠባ ንትርክ አይሰለችም እንዴ? ምን ሆነ ነው የምትለው? ጠይቄው እሱ አልጠይቄው ዳሩ ምን አፋለሁ ና ይመልስልሻል። እኔው ልንገርሽ፣ ይሄ ያረግከው ጫማ የማን ነው? የኔ። ያደረግከው ሱሪ የማን ነው? የኔ። የለበስከው ቲሸርት የማን ነው? የኔ። እንታንም ታቀርሻል። ባለፈው ከጓደኞቼ ጋር ምን አጠራቅም የገዛው? አዋ ከጓደኞቼ ጋር አጠራቅም የገዛው? ከጓደኞቼ ጋር አጠራቅም የገዛው? የኔን ኪስ እየበዘበስ የገዛው? በቃ ዝም በል። አልበስም። ወይ ወንድሜ ሌባ ያንካል? አዎ ሌባ። ዶም ከዛሬ ጀምሮ ትመርጫለህ፣ ወይኔ ወይ እሱ። ይሄ የመጨረሻው ውሳኔ ደግሞ ጊዜው ሲደርስ ሌብነትን ግንባሬ ላይ ጽፌ ዞራለሁ። ኤርሚያስ ይባላል። ከቤተሰቡ በውርስ ያገኘው ቤትና አሮጌ መኪና ነበር። ወደ አሜሪካ ለመሄድ አስቦ ቤቱን ሽጦ ወደ ኬንያ ተሰደደ። ከሶስት ዓመት የኬንያ ቆይታ በኋላ ስላልተሳካለት ተመልሶ መጣ። ኤርሚያስ የተረጋጋ ባህሪ ቢኖረውም ሁሌም መኪናው ታበሳጨዋለች። አራታችንን የሚያመሳስሉ ሁለት ነገሮች አሉ። አንደኛው
ወላጅ አልባ መሆናችን ሲሆን ሁለተኛው ደግሞ ለነገሮች መቸኮላችን ነው። ቢሆንም አራታችንን ቤት ተከራይተን በአንድ ጠባብ ቤት ውስጥ በፍቅር እንኖራለን። አስፈላጊው ነገር ሁሉ ይደረጋል። ባስቸኳይ እቃውን በእጄ እንድታስገቡልኝ ነው ፈልገው። የተለወጡ ሰዎች አሉ። ለምን ገብተን አንበደር? ያማል እንዴ አንተ ልጅ? ያባት ቤት መሰለ እንዴ ዝም ብለህ ዘው ብለህ ገብተን ትበደር? ምን አለበት ገብተን ብንሞክር? እንደዛም ካሰብከው ለመጀመሪያ ዴቭና ዘኪ ማማከር አለብን። እሺ እሱ አሪፍ ነው። ሄደን እንንገራቸውና ከዛ አንድ ላይ መተን ነው። እንደዛ ስማማ አሪፍ አይዲያ ነው አለች። ያው ቀድሞ እንደተነጋገር ነው አንድ ተበዳሪ ብድር መውሰድ ማሟላት የሚገባቸው ነገር ካሟላችሁ ብድሩን ታገኛላችሁ። ከዛ በፊት የምትሰሩበት መስሪያ ቦታ፣ ሱቅ እና የምትሰሩት መስሪያ አይነት ካየን በኋላ ብድሩን እንሰጣችኋለን። ከዚህ በላይ ግን እናንተ ማሰብ የሚገባችሁ ይመስለኝ የተሻለ ስራ ሰርታችሁ ጥሩ ቢዝነስ ውስጥ መግባት እንችላለን የሚለው ነው። ከዛ ውጭ ስራ የምንለው ቢዝነስ የምንለው ነገር ምንፈጥረው አይምሯቸው ውስጥ ነው። ናይንም ከግምት ውስጥ በማስገባት የተሻለ ስራ ሰርታችሁ ይህንን ምድር እንደምትከፍል ተስፋ አድርጋለሁ። አመሰግናለሁ። መቀጥቀጡን ተውና አንዳንድ ማስታወሻዎች አሉ። እንዴ ኤልያስ፣ የሱ ወረቀት ላይ መጻፍ ምን ጥቅም አለው? ይልቅ ከዛ በፊት ማስቀደም ያለብን አንድ ነገር አለ። ትልቁ የቤት ስራ የሚሆንብን ሱቅ ከየት ይገኛል? ሐሳ ታስተምራለህ? እንደዚህ ነው ማለት የኤርሚ መኪና ልጫ እሷና ሲዘ አረጽም በልበናት አንተ ስለዚህ መኪና ምንም ነገር ዳታ አንሳብኝ ነበርት ወሰይ ኮራት ሺ መኪና ቁማት ለሰብሳታለች እንጂ ምንም ነገር አላረጋት። ሁለተኛ እንደ አይነት ሐሳብ እንዳታነሳ ምን እንዳ ሐሳብ አነሳውት እንጂ ቁን አንተ ለማበሳጭ ትፈልግ ያለ ከማ ይሆን ሐሳብ አታስባ ተቃወመ ማለት ምን ረጋጋና የሚከራይ ሱቅ እንኳን እናገኝ ቢባል የስድስት ወር አለም የአንድ አመት የቤት ኪራይ ተጠብቅብን። ታዲያ አንድ ብርኬት ልታመጣው ኦኬ ምርጥ ሐሳብ ፍንቱ ወንድ። ለምን ያሪራ ጎተን ብድራን ጠይቃቸው? በጣም አሪፍ አይዲያ። እንዴ ቁጥራ ግደስ ይለኛል። እሺ አራጣ በደናችኋል። በቃ እንበደራቸው ከነወለዱን ከብላችኋል። አጎቴ ሲያበድር የቤት ካርታ አሊያም ሊብሬ ወይ የተሻለ ነገር ማስያዝ አለብን። ቆኛ ቤት ውስጥ ከአንድ ሞባይል ውጪ ምን አለህና ነው እሱን የምታስበው? እኔ እግዚአብሔር ላንተም ለኔም በማሰብ ነው። ይኸውልህ ይሄን ብድር ፈቀድክ ማለት እስከዛሬ ካበደርካቸው ሰዎች ከፍተኛውን ተጠቃሚነት አገኘ ማለት ነው። እኮ የሚያስዙት ምንድን ነው? የሚያስይዙት ሞባይል ሞባይል ስጠኝና ደውዬላቸው ቃውን እንዲያዘጋጁ ልንገራቸው ለማለት ነው።
እሺ ግንባር ተማርም እንጂ ልባቸው እንኳን ተተኮሰ ነው። እሺ ሄሎ ዴት ሄሎ ሬዲ ምን ያንተ ባተባለ አይሰማ ተሳካ በቃ ምን እንደምን ማሳምን ወደው በቃ ብሩ ምን ይገለጣል ቆማ አደጋታ ችግር ነው ምን አደጋታ እየጠበቅን ነው በቃ ስጋ ስጋ ምን ያፈዛል? ፈጣን በር እንዴ እንዴ ያለ ሐሳብ ሲኖር ለወደፊቱ ቢሆን ወደ ማለት ነው በእውነት ለሥራ መነሳሳታችሁ ወድጃለሁ። ሰውዬው ሲመጡ ይሄን ነገር ሲጫጫዋል። እንትኔ ላደረጉልን ነገር ስጦታ ቢጤ ያዘጋጅተንላችሁ። ወሽ ወሽ ተባረኩ በጣም ደስ ይላል። አጎቴ ከቻው እታለ መጥ መሰለኝ ሻይ ሸፍታ በታፈላችሁ። እሺ ቤቱ ደህና ይመስላል። አዎ ባሮ ለመኝታ ነው። የቤቱ ልጅ የትኛው ነው? እሱኛው ነው። እነዚህስ ምንድን ነው? እግዚአብሔር ለእኔ ሰይጣን ነው። እሱ ግን እንዴት አይነት የተባረከ ይመስላል። ደራፓ አያለው ማማሩ ፀሐይ ይባላል። አጎቴ በእውነት እርሶ ትልቅ ሰው ነው። ልጆቹን ተባብሮ ትልቅ ደረጃ ነው ያደረሱ። አዎ እኔም ትልቅ ቦታ ደርሳ ነው። ጥቅስ ይሆናል ምስጃቸው። በእውነት እርሶ የተከበሩ ሰው ነው። ያንተን መኪና አሱበን የሙሽራ መኪና አደረግናት ማለት ሙሽሮቹ ማን መንገል ይወርደው በእግራችን ይደልን ይላሉ። ለምን አዳራሽ ውስጥ እንግዶች ከጥራራ ለንቸኩላለን ብሎ ሊሄዱ ስለሚችሉ እንደማለት ነው እንጂ ያንተን ሐሳብ ሳንቀበል ካርተን አይደለም። ሌላ ሐሳብ ያለው ሰው አለ ማለት ነው። እኔ አጎቴ ሀገር ሄደን ይሁን ሻንስ ያለሽ መሬት ተከራይተን በመስኖ ቲማቲም ለምን አናምርት እንዴ? ላጎት እንዲቀርብ ነው እንዴ? ይህ ግን አንድ ሀሳብ አለ። እንትን
አዳማ ማለት ናዝሬት ትልቅ ቦታ ወስደ ለምን ካብት ምናም ሰንጋ ምናም ለምናና በዛውም ቆዳው እኮ ለእንትን ያላል እኮ ለቆዳና ሌጦ ምናምን ይሰጣለን እኮ ቆዳው ስፖርት ምናምን እናደርጋለን። አረ በእናትህ ዝም በል። በአሁኑ ሰዓት አንድ ከብት ስንት ነው? በሺህ ብር ከብት እርባታ። እሺ ሲጀመር ብድሩን የፈቀደልን ሰው ምን እንዳለን ታስታውሳላችሁ? ቢዝነስ ጭንቅላት ላይ ያለው ነገር አስታውሳችሁ? ለምን ጫትም ልክ እንደ ወተት ፕላስቲክ ለምን አናቀርበው? እንደ ማዕድን ውሃ ፕላስቲክ ለምን አናቀርበው? እንደ ቆርቆሮ ቢራ፣ እንደ ቆርቆሮ ለስላሳ ለምን በቆርቆሮ አናቀርበው? አንደኛ ጊዜን ተሸማን ማለት ነው። ሁለተኛ በማንኛውም የሚመጣውን መሰላቸት ቀረፍ ማለት ነው። ሶስተኛ በማንኛውም ቦታና በማንኛውም ጊዜ ስለሚገኝ አትራፊ ሆነ ማለት ነው። ጫትን እንደ ጁስ ባስትሮ ኦ ታንዲሽ ራስሽ በነፃነት አውጪ። እዚህ ምን ይገፈው እ እኔ አንተ ድራፍ ተጠጣለ ጓደኛን በጂን ታቃጣለ ወይ ድጋሚ ተፈንክቼ? ኖ ፕላስተሩን እንድቀይርልኝ። ችግር የለም። ሱማ ባትኝ ምኩ መጣ። ና በቃ ና ና አድበስ ምን ዝብና ታጭ ኦይ ሲ ጋይ ደበሳ። እኔ ምለው ሲስተር አይ አላማለኝ ሜቴጅ ጸድዬ የኔ ማር፣ ጸድዬ የኔ ፍቅር። ወይኔ አሬ፣ ጭራሽ የሌሊቱ ያልበቃ ብሏችሁ በቀን ትረብሹኛላችሁ። አይ ላቭ ዩ። ለማንም ወሮ በላ ቤቴን አከራይቼ እኮ ነው። ማነው ወሮ በላ? ኑ ደብድቡኛ፣ ኑ ደብድቡኝ። ጸድዬ በጣም ይቅርታ አድርጊልን፣ እንወድሻለን። እናከብርሻለን ጸድዬ፣ እናፈቅርሻለን። ይኸውልህ ጸድዬ የሶስት ወር የቤት ኪራይ ልንሰጥሽ መጣ ነው። አንተ በደንብ ያዝ። ዛሬ እንዴት ነው? ባንክ ዘረፋችሁ እንዴ? ስም አጥፊ ነክረን ልቀቀኝ። ትበለ ስም ነው የምታጥ? ልክልኳ ልንገረ ንገረ ጸድዬ ባንክ ቤት እንኳን ዘርፈን ሳይሆን
ላጎቴ አርቴ ምን ይቅርታ ጸድዬ ላጎቱ አርቴፊሻል እግር አስገጥመንላቸው አልመሰለኝ እንዴ ትርፋማ ሆነ እጅም ጨምሩላቸው ሰራበት የተበደርነው ብር አንድም ቁም ነገር ሳንሰራበት አለቀ። አንተ ግን በዚህ ፊት ነው አይደለም የምንበደረው? ምን አቀለታለህ? ምን ታካብዳለህ? ምን የሚያል ፊቴን አይቶ ነው እንዴ የሚያበድር? ይቀርም ፍሮም ካፈል። ያ መስራት ፍላጎታችንን አይቶ እንጂ የሚያበድረው ፊቴን አይቶ ነው። አብናት በዚህ ፊት አበደረን ምን ይበዝማ? ለምን አትቀርም? በቃ እንዴት ነው የምቀረው? አልቀርም። በዚህ አያያዛችሁ ሰርተው ይለወጣሉ የሚል ምንም እምነት የለኝም። አቤት አንተ ደግሞ ላለመሸነፍ የምታነሳው ነጥብ ላለመሸነፍ አይደለም። ለምሳሌ እርሚያስን ተመልከቱ። እናትና አባቱ ከሞቱበት ጊዜ ጀምሮ ነገር ዓለሙ ሁሉ ጠፍቶት ቦርሳ ያገኘው መኪና የፀሐይ መጠለያ አድርጎታል። ታዲያ በእጁ ላይ ያለውን ንብረት በስነ ስርዓት ያልተጠቀመ ብድር ተበድሮ ሰርቶ ላይ ያልፈለት ነው? አዎ እንዴ ለምን አያልፍለትም? ኧረ እኔ አይመስለኝም። ሁሉንም መሞከር ጥሩ ነው። እና አንተ ነገር ስለማይዋጥልህ ነው እንጂ ነው ማ እንደሆነ ሰተተኛው እና ያለ መጨረሻ ምን ምን አይደለም። ይሄ ምንድነው? እንትን ማለት ምንድነው? ብድር ማለት አው እኛ እዚህ ያለነው እሱ አራታችን ብድር ለመበደር ፈለግንና የተፈራረምንበት ወረቀት ይዘን መጣን ለናት። አዎ ይሄን ብድር ነው ያልፈቀደው። እኔ አልፈቀደውም። ዲያ አባቴ ትናንትና የነበረው ቀዩ ሰውዬ እኮ ፈቅዶልናል። እኮ እኔ ቀይ አይደለሁም ጥቁር ነኝ። እንዴ ቆይ ቀይ ሰው ይፈቅዳል ጥቁር ሰው አይፈቅድም? አሰራር ተቀይሯል። በዚህ መልኩ መቼም ብድር አታገኙም። አባቴ በእግዚአብሔር እንዴ ያጉቲን ጸባይ ስለማያውቁት እኮ ነው። የኔ ወንድም ይሄ ስራ ነውና ውጣልኝ ነው ማለት። ስንተኛ ፎቅ ውጡልኝ። ላይ ምንታች ወረዱና ውጣልኝ። ከዚህ ውጡልኝ። ውጡ ነው እንዴ? በቃ ነው ውጣ። እናንተ ምን አለባችሁ? የት ነው የምትወጣው? አረ በእግዚአብሔር አባቴ እንዴ! አረ እሺ አሁን ምንድነው የሚሻለን? እሺ አረ አባቴ በመድኃኒዓለም አባቴ ያጉቴን ጸባይ እኮ ስለማያውቁት ነው። በእናቱ ታይጨግሩ ስንውጥ ጅቢ ጎትትህና አንተ ፈንግጣም ናውጣልኝ ነው የምልህ። ምን ስለሆንክ ነው የማታበድረኝ? ቆይ አንተ የግል ብር መሰለህ እንዴ? ናውጣልኝ። 12 ብር ይዛ ለምን ወይኔ በእናታችሁ ችግር የለውም። ብደባደቡም ችግር የለውም። አልጎ ደማብሽር። እሺ ሰላሙኝ ሲስተር። ሉ አንቺስ ብትሆኝ ትልቅ ሰው አይደለሽም እኮ? ምን አጠፋው? ይሄ ወርቅ ነው። አትፍሻል አይደለም? አታለላችሁኝ። አሁን ቀዱኝ ተሉና የት አካባቢ እንደማገኛችሁ ንገሪ። አረ ገንዘቡን ከወሰዱ በኋላ ተመልሰው መታወቁ ግን ከጓደኞቹ ጋር ተከራይቶ ነው መሰል የሚኖሩ እኮ። የት አካባቢ? እኔ ምን ማውቀው ነገር የለም። ብቻ ንገሪያቸው፣ በቁም ነው የምቀብራቸው። ብሬ ተበልቼ የሚቀርሰው አይገለቡኝ ብላ ነው።
ነገር አካካካ ምን ማለት ነው? እና ታትንካበት ወና ታትንካበት ወክ ያያ ተኛ ምን እንደ ማስሬ ገባ አከራስ ገባ አከራስ ጉዳይ ያሪት እንደ ኩልስ ዳቦ ገስተናል ተነሰ እ ዳቦ ገስተናል እኔ እዚህ ምመጣ ግድ ይበላል ዘኪ ትበላላ ይበላል ታዲያ ያማን እንደ ባንዴ ከዱ ሶስት በበበከን አትልክን ስራንደ እንዴ አልገዛ ማን ነው ደግዛሽ እንዴ አለ አረ በእናትህ ያሪድ እስኪ ዞር በል ወይኔ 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 እርስና ድግራ ማርጠን እንዳልበላን ቲማቲም ወይኔ ቲማቲም ወሬኛ ቲማቲም ነው ባንዴ ምን ልቃው ነው አንተ ስትፈለጥ እኛ ቲማቲም ስንቆርጥ ይዋለን ይሁን ካሁን በኋላ አንተ እንደዚህ አይነት ተደረሰ ጉዳይ በምንም ነገር ከኔ ጋር እንዳትነጋገርሽ ይሁንላችሁ ጭቅጭቁን ተውትና ያጎትን ብር እንዴት መክፈል ይችላል ያጎትን ብር ማለትም ጉርጓር ገብተንም ቢሆን እንከፍላለን መቼም አይለቀቅንም እሺ ብቻ ፈጣሪ ጠብቀን እንጂ ፈጣሪ ምን ያርግ እንዴ እኛ ብሩ ከየትን ፈልገን አምጥተን እንሰጣለን ፈጣሪ ምን ያርግ እኛ ነን የተበደልነው አንተ ግን ሁለተኛ በዘን ተሳሰብ እንዳታመጣሽ ወንደሰን ካየም በኋላ ሌላ ሐሳብ ዘክ ያመጣ በምንም መንገድ አድርገን ገንዘብ ያላትን ሴት መጥበስ ይሄ ደግሞ ያጎቲን ብር የምንመለስበት ብቻኛ አማራጭ መሆኑን አራታችንን ማስማማ ያሬድ ያሬድ ኤርሚያስ አረኑዩ በእናት ፈጣሪ ጸሎታችንን ሰማል እሺ ምንድነው ደሞ ናይ ናዴፍና ስማ ወዴት ነው የምትሄደው በቃ 20 ሳንቲም ነው ያለብኝ ተሰጣለሁ አረ በእናት ከራከራኝ ቢሳ ሹማ የምታመር ልጅ ነው በእናታችሁ በእናት ቶ እንደለመደው ሊያስፈነከተኝ አረ በእናት ለዚህ እንኳን ብትፈነከትም ለጥቅም ነው አንተ ያይ ዘይት የምታመልጅ አድራስ ላይ ይደልና አንዴ በእናት በእናት ምንድነው እዚህ ጋር ቆሞ ምንድነው ይሄን ያህል ከፈለክ ይወል ለስራ መውጫ ሰዓቷን ጠብቀ ሄዳ እናግራት መምጣት እዛ ድረስ ምናም ታካ ጅጅጋ ምትል መሰለን በቃ ነገርኩ አቡ አንድም ተባበረኝ ጓደኛ ልጣ ሜዳ ካለ ልክ እንደዚህ መጣታኝ ምን አባታኝ ማንን አንተ ምን ነው ምን ታኛ ማን እንደ ጤነኛ አይደለ አንተ አማ ምን ሆነ ነው ወንደነስ ያንተ ፈንክተኝ ጤነኛ አይደለ ምን ሆነ ነው እንካ በእናትህ አንተ ወንድ ሆንክ ሳንተ ፈንክት በፍቃደኝነት ነው ፈንክት እንካ ፈንክተኝ እናት ወልዳለች እንካ ወንድ ነህ ጦስ ነህ ወቁባቃ ወንድ ይጥፋ ማይዳ ታዘራሽ እንጂ ያ ሲስተር
ደንበኛሽ መጥቶልሽ አንክቶ አላጥነኛል። ምን ነው? አይ ምንሆናል ትለኛለን? እኔ አጎቴን ብር እንዴት መክፈል እንዳለብኝ ግራ ገብቶኛል። እናንተ ገብታችሁ ትጋደሙልኛላችሁ። እኛ ሳናስቀርተን ነው? አንተ ብቻ ነህ በቃ ስለዛ ብር የምታስበው? ይህን ጉዳይ ተውት። ሺ ልጅ እሷን ጉዳይ እንዴት አደርጋለሁ? ለምን ገብተን አናያት? እንዴት ነው በዚህ ሰዓት የሰው ቤት ገብተን የምታየው? ምን ችግር አለ? እንደውም ዘኪ ጋር መላ ስለማይጠፋ ዘኪና ዴቭ ልጥራቸውና አብረን ሄደን ገብተን ለማ ጭራሽ ዘኪን እንዴ ምን ነው ታውሻው? በመቀስ ቆርጠን ነው እንዳለ እንዴ? በእናትህ በመቀስ ምን ቆርጠው ቁጠሩን ሰለ በጎሮ አጥራው አደገኛ ጥራው ነገር ይሉ አረባካ እናው ሰለ እናንተ ሰዎች ይሄን ቤት ለቀን እንሂድ። ተው ተው ብያለሁ። ተው መስሎሽ ነው እንጂ ምንም ነገር አላየሽ። ባይኔ በብሌኑ ነው ያየሁት። ሁለት ሌቦች ናቸው። ጮኸቴን ሰምተው እኮ ነው የሮጡት። ደግሞ እኔ ልጄን ያጣሁበት ቤት ድጋሚ ሌላ ችግር እንዲፈጠርብኝ አልፈልግም። ማሚዬ ተረጋጊ፣ ምንም አይፈጠርም። አይዞሽ። አይ አይደለም፣ አጋጣሚው ተገጣጥሞብሽ እንጂ ማንም እኛን ሊተናኮር የሚሞክር ሰው የለም። እዚህ ሰፈር ደግሞ ጥሩ ሰፈር ነው ያለ ነው። እሺ እስቲ እንዳልሽውን ምንም አይደል። ስራ አስፈታሽ እንዴ ሲስተር? አራን አስፈታኝ። በእውነት? እውነት? በጣም አሪፍ። ማለቴ በቃ ሌላ ጊዜም እንደዚህ እየተመላለስኩ ምናምን ጠይቀሽ ቅር ይልሻል? አረ ቅር አይለኝም፣ እንደውም ደስ ይለኛል። በቃ እየመጣሁ ጠይቅሻለሽ ሲስተር። መናገጠሩ ነው ማንቆኔ ቁርጦን ያሳወቃል። ሳቤን በሙሉ ለማንቆኔ አጫወታታለው።
አንዴ ዘምድናው ለማንጎኔ መሰረታለው ለማንጎኔ ምክርሽ መፍትሄ ነው ለማንጎኔ አንቺ አስታራቂ ነሽ ለማንጎኔ ከየትም ይሁን ከየትም ፈልጋችሁ አራቱን እንድታመጧቸው ትክክል እሺ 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 አንበሳይ ገና ገና ያስ ጎንበስ ጎንበስ ወጥርልኝ ወጥርልኝ ብሬን እንደበላ ከነ ጓደኞች ድራሽ ተፈለጡ እኔ አይደለሁ እሺ ያው በቃ ያው ለጊዜ ያው ለካም ብቻ አድሜ እስተይ በግዳይ በልበልበልበል አምጣን እንደገና ምጥምጣው በርበሬው ጨምርልኝ አረ ተው ሁሉን አረ አጎቴ ተው ገና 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 ምን አይተው ወንድም ገና ገና አረ ፍሪጅ አረ በእናታችሁ አረ በእናታችሁ ወንገር ወይዮ አረ በእናታችሁ አረ በእናታችሁ ስሞት ይባር በዚህ ለ አንተ ይሄ አለው አሰይ ብርሌን አሁን ታመጣለህ አታመጣም ሁለት ቀን ብቻ ዘያ እንደገና ሁለት ቀን አውደት ቀን ሁለት ቀን አመጣሉ ፍድና ጥፍሩን ነቅለበት ጉጣት አምጣልኝ ባቸኳል አንተ ደግሞ አለንጋ አምጣልኝ ምገርፍ ከዛ በኋላ ሲገረፍ እያንዳንዱ ሁሉ አሁን ታመጣለህ ጓደኞቹ ባሉበት ፈልጋ ወይስ አታመጣ አመጣለሁ ሁለት ቀን ብቻ ሁለት ቀን እንደገና እንዴ ያሬዶ ምን ሆነሽ ነው? ታሾፋል አይደል? ያሬዶ እንዴ ምን ሆነሽ ነው? ያሬድ ይሄ ልጅ ምን ሆነ ነው? ምን ሆነ ነው አንተ አትናገርም እንዴ? ምን ሆነ ነው? ምንድን ነው የሆነው? እንዴ ምን ሆነሽ ነው ያሬዶ? ያሬዶ ምንድን ነው አትናገርም? ቆይ ክሊኒክ ምን አለ? አትናገርም እንዴ? ምን ሆነ ነው? አጎቴ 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 ምን አጎት ምንድን ነው? በርበሬ በርበሬ እየሄድክ ትደባደባለህ? እኛ ልታጋድል ነው በቃ አይደል? አንተ ልጅ ወንድ አይደለም እግዚአብሔር እንደዚህ ብዬ ጭንቅላቴን እየሰጠሁት እዚህ ጋር ፈነከተኛል። እናቴ ትሙት ይሄ ወንድ አይደለም። እሺ ልብ ያለውማ ቆይ ተሰጠው ቦታ ነበር የሚፈነከተው። እናንተ ዛሬ ደግሞ የለበሰችው ልብስ እንዴት ያምራል! በእናት አይ በቃ ለምን ሄደና እናናግራት? አረ በእናታችሁ ያጎቴን ብር እንዴት መስጠት እንደምችል ባንክ በዚህ ሰዓት ተጨቃጭቀን አይደል እንዴ? በእናት በቃ እሷን ፎካግሮ መተዋወቅ ነው በቃ። ስማ ይውል የወንዴን ታሪክ ታውቃለህ? አዎ ከቤት እንደዛ አባረ ነው እንዴት እንደተለወጠ አላየ? ያቺን የመሰለሽ መኪና ይዞ እንኳን የወንድ ልጅ ይወት አይደለም ዓለም ራሷ በሴት ነው የምትለወጠው። በቃ ኒዳ
እናንተ የዚች ልጅ ነገር በቃ ዝም ማለት ማለት ነው? ቆይ ከሶስት አንዳችሁ ፈንክቱኝና በዛው አጋጣሚ ለምን አይተናታል? ባክሷን ያለማን እና እኔ አልኩ ዝግብ ያለችው ልጅ ለምን ይጃል አስተራ? ምን ብለህ ነው የምታስተራ? ለምን እንደያናደርግ መኖሯና ለመኖሯ ለምን በቀደም እናያት? አሪፍ አይደል? አረላ በቃ ተነዙን ይደው አሪፍ ተነስ በቃ ባክ በኋላ ትጨርሰዋለህ። ተነስ ንበላውን ካርታ እና ምን ይሁንልህ እንግባ ልክ ብቻ እንዳይሆንሽ እኮ የሆነ ዘዴ ፈጥረህ ወደ ውስጥ ምንገባ ምን ችግር አለው? እንደዛ ካሰብክ ምን እናደርጋለን መሰለኝ ሁሉ ሆን አንድ ሰው ከመሀላችን ይገባና የእርኩ ዘመድ ነን በቃ ብቻ የሆነ ማቁቱን ጠርቶ አረጋግጥ። ለምን የሚከራይ ቤት እንዳለ ለምን አንድ ቀ በቃ ተው እናንተ አትጨቃጨቁ። ቤል ቀባይ ነው አይመጣው አይኑ ቢጠፋስ? አባቤ ያጨረስከም በእውቀትነት ያልሰራውን ስፖርት ተስጠርችና ይሻለ ባቢ ገራነ ዘኪ ሂጃንቺ ሮጥ ሮጥ ብለሽ እኔ እዚህ ትንሽ ሰውነት ላፍታታ። ኦኬ በቃ ደርሼ መጣሁ። እሺ ጨካኝ ነች። ብቻውን መኪና ታስገፋዋለች። እሺ ስንት ምን ሆኖ ነው መኪና ተበላሽ? ስሙ ለምን ሄደን አንደረዳቸው? እንደውም እኮ ለመተዋወቅ ጥሩ አጋጣሚ እኮ ነው። በጣም አሪፍ ሀሳብ ነው። ተበላሽቶባቸው ይሆናል። እንረድ በቃ
ይዞታል! አይዞት! አይዞት! መጥተናል! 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 አይዞሽ እህቴ፣ ደርሰንልሽ። በስመ አብ! ማንም የለም አምነት ገደል እኮ ነው የሰጥቷል። ገደል ልጆቹን አይተዋቸዋል ማለት ነው? እንዴት አድርገህ ነው የማያቸው? ጀርባቸውን እኮ ነው የሰጡት። እንዴ ብቻ አራት መሆናቸውን ነው ያየሁት። እስቲ አሁን ለሰፈሩ እንግዳ ነኝ። ምን አደረግኳቸው? ጠላት የለኝ። በቃ ለማንኛውም የተለየ ኢንፎርሜሽን ካለ በዚህ ሊደውሉ። እሺ፣ እሺ። ጤና ይስጥልኝ። እሺ። እኔ እኮ ተናግሬያለሁ፣ ድሮም ይሄ ቤት ቀፎኛል። ወይ ዘመድ ተፈልጎ አንድ ነገር ይደረግ። ምን እንዲህ ብላችሁኝ ነው? ወይ በቃ እባክሻችን፣ እንደፈለግሽ እንዳሻሻል። አጨረም የራሴ ጨንቆኛ እዚህ ይከተከታል። ምንድን ነው ትናንት ፖሊሲ ሰፈር መጥቶ ነበር። ማንነታችን ከታወቀ አለቀልን ማለት። ኧረ እባክህ፣ ማንነታችንማ ቢታወቅ ነው እዚህ ባልተገኘን ነበር። ለምንድን ነው ማለት ከመሀላችን አንድ ሰው ወጥቶ ምን እንደው ለምን እየተወራ ምን እየተነገረ እንደው ለምን ወጥቶ ያጣራ? አሪፍ ሀሳብ። ቴንክ ዩ። እርሚ ለማጥቻ ማ አንተ ድረስ ብለሽ ነው? ኧረ እባክህ፣ ሴትዮዋ በርበሬ ሲደፉብኝ መልኬን በደንብ አይተውሳል። ታሾፋለህ። ችግር የለም መቼም እኔ ለእናንተ የማሉ ነው። የለማ እኔ እጅ ያጣራ ነው። ስማ ዘኪ፣ እግዚአብሔር መፈንከት እንዴት እንዳማረ። ለምን እኔ እንጃ። ቶ ቶ ገባኝ። ለምን አንደኛ ነው ሷጋ ገብተ ሷ ፈነክተም? ለምን ሷ ለጥፈ ዘኪ? ወጣች ወጣች። ማ ማ ልጅቷ ሳይክል ይዛ እየወጣች ነው። አሪፍ አጋጣሚ ነው። ናትናኤል የሚባል እዚህ ሱፐር ማርኬት ደንበኛ ነበረ እና ምናልባት የምታውቂው ከሆነ መረጃ ስለምፈልግ ስለሱ ብትተባበር ያስበኝ ነበር። አውቀዋለሁ ግን እኮ ይሄ ልጅ። አዎ አውቃለሁ፣ ሞቷል። ወንድሜ ነው እና አሟሟቱ ድንገተኛ ስለሆነብኝ አምኖ መቀበል ስለከበደኝ ነው እና
አንዳንድ ምታቂያቸው ነገሮች ካሉ የወንድ ወይ የሴት ጓደኛ ካለው አላውቅም። የሚጠቅምሽ ከሆነ ግን ጀልት ማሻላ ሰለጠን ነበር እዛ ሄደሽ ጠይቂ። እንዴ የት አሉ እነሰው? እነሰው ስሙ ስሙ ስሙ፣ ይኸውላችሁ ልጅቷ ጽዮን ትባላለች። ወንድሟ ናትናኤል ይባላል። በዛ ላይ ወንድሟ ሞቷል። እንትን ማርሻል አርት ካራቴ ይሰለጥናል። አሪፍ እንትን መረጃ ነው። በቃ እንዴ የጽዮንን ሳይክል አይገርምም? እያረክ ነው አልገባኝ። በወፋው ቃ መሰለ እንደ ምንሆነ ማንዴ? የማን የእኔ ነው። አረ እንዴ ማን ይገዛል? አባቴ ምን እናደርጋለን? ምስ ከጽዮን ጋር ለመግባቢያ አሪፍ ዘዴ ስለሆነ ይ ክስሆን ሲበል አገል። ለማንኛውም አይቼ መጣሁ። መጣች መጣች መጣች! አዎ መጣች መጣች መጣች! ምን ለማድረግ ነው ያሰብከው? እኔ እግዚአብሔርን ከተስማማችሁ እኔ ጋር ምርጥ አይዲያ አለ። ምንድን ነው? ሰውዬው ሲመጣ ያው እቃ ምናምን ይዞ ነው የሚመጣው። ሲገዛ እዛ አይቼዋለሁ። እቃ ባላወቀ ሂሳብ ቀስ እያልኩ ራመድና አጠገቡ ስደርስ እገጨዋለሁ። ከዛ እቃው ሲበተን እቃውን ሰብስቤለት ለቃቅምና ይቅርታ ጠይቄው እቃውን አግያቸው ቤታቸው ድረስ እሸኛቸዋለሁ። በዛው እንጀናጀናለን። በቃ አለቀ። የሚረባ ሀሳብ አለ። ለምን የተሻለ ሀሳብ አጣሁ? ምንድነው የምትለው? ከዚህ የተሻለ ምን አለ? ወንድ ወንድሜ ቶ ካለ መሞከር መሞከር ይሻላል። ቢሳካላትስ? በዚህ አጋጣሚ ያለ እንደውም ከቻል። ኧረ እባክህ እግዚአብሔር እቃ ይዤ እኮ መንገድ ላይ ሲሄድ ነው ያጋጨኝ። እንዳወዳደቄማ አልነሳም ነበር፣ እሱ ጠበቀኝ እንጂ። ደግሞ እኮ ከመንገደኛ ጋርም አጋጨኝ። ልጁን በደንብ አይተውታል? አዎ አይቼዋለሁ። ፊቱ የተፈነካከተ ጠይም አፍንጫ ስልካካ ጸጉሩ የቆጣጠረ ነው። ይህን ማኛ እንፈልጓለን። ምን አልከኝ? ታውቀዋለን? አዎ፣ እሱን ለመያዝ ያዞርንበት ቦታ የለም። ለማንኛውም የተለየ ችግር ካጋጠመው እሱ በዚህ ደውል፣ ቀድመን ከያዝነው እኛ እንደውልበታለን። ምን እውነት ነው? ምንም አለ ላስኪ ልኮ እየቀለድኩ እኮ አይደለም። የእኛ ሀገር ዘፋኞች በትክክል ግጥማቸው መሬት ያለውም አይመስለኝም። እንዴ እንዴ ማለት ነው? ትንሽ ግጥም ስለምሞካከር እስቲ በልልኝ። ልበልልሽ? ኦኬ። እሞትልሃለሁ አላልሽኝም ወይ? እንኳን ልትሞችልኝ ቆሰልሽልኝ ወይ? አሪፍ ነው።
አንድ ነገር ልነግርሽ ፈልጌ ነበር። ምንድን ነው ትነግረኝ? ይሄ ሰፈር በጣም ተበላሽቷል። ዳዊት ይባላል። ጽዮን ይባላል። እርግጠኛ ነኝ ከዚህ በፊት አይቼሽ ማለት ነው። ለሰፈሩ እንኳን አዲስ ነኝ። ከቀናቶች በፊት ሱፐርማርኬት ውስጥ ያየሽ መሰለኝ። በእርግጠኝነት አይተኛል። ቢሮዬን ሂሳብ እየሰራሁ ነበር። በጣም ተከታትለኛል። እዛ ነው የምሰራው? የእኛ ነው የእኛ ነው ሱፐርማርኬቱ። አዲስ ደንበኛ መሰለሽ? አይ እቃ ለመግዛት እንኳን አልነበረም አመጣጤ። መረጃ ለመጠየቅ ነበረ። መረጃ? ምን አይነት መረጃ? ማለት እኛ ከድሬዳዋ ነው የመጣ ነው። አሁን የምንኖርበት ቤት ውስጥ ወንድሜ ነበረ። ወንድምሽ ከአዲስ አበባ ለቆ ነው? አይደለም፣ ወንድሜ ሞቷል። ሶሪ፣ በጣም አዝናለሁ። ኦኬ፣ ምንም አይደለም። ታሞ ነው? በሰው እጅ ነበረ የሞተው። ሰው እጅ ነው የሞተው። ገርመሃል፣ ወንድሜ ሰርቶ ከማደግ ውጭ ለሰው ክፉ አልነበረ። እርግጠኛ ነኝ ስለዚህ ልጅ የማውቀው ይመስለኛል። ደግሞ ከእኔ የተሻለ ሌሎች ሶስት ልጆች አሉ። እውነት? እነሱ ደግሞ በቃ ስልክሽን ስጭኝ እና ምንም ችግር የለውም። ይገርምሻል፣ ላፕቶፕ፣ ስልክ፣ እስክሪፕቶ ምናምን እዛ ቢሮ ስጭት ስለሚሆን በቃ እዛ ቁጭ አድርጌው ነው የምወጣው። እና እስክሪፕቶ ይዘሻል? አረ ስልክ ተቀበላት እንዴ? 0911 እሺ። አንተ ፈጣን ነው ማለት ነው ልጅዋ። እና ምን ነገር ምን ያፈዘዋል ታዲያ? ና
ጭንቅላልስታ ካንዲት ሴት ቦርሳ ነጥቆ ማምጣት እኔ ጉዳይ ከቦርሳው አይደለም። ቦርሳው ውስጥ የናትናኤል እህት መሆንና ለመሆኗን የሚያረጋግጥ መረጃ አላጣም። በርግጥ ቦርሳው በእጄ ገብቶ ነበር እና መልሳ ነጠቀች። ለብቶ ቤተሰቦቼ ሳይሞቱ በፊት ይረዳቸዋል። እኔ የሚረዳ ግን ምን ዋጋ ነው? አንድ ቀን ሞቶ ተገኘ። በምን ምክንያት እንደሆነ አላውቅም። ብቻ ግን ፖሊሶችም ተመላልሰው ፍንጭ ሲያጡ ተውት። ጓደኞች የሉትም ነበር? ጓደኞች ነን እያሉ የሚመላለሱ ብዙ ሰዎች ነበሩ። እንዲያውም የሆኑ ሶስት ልጆች መጥተው መሞቱን ስነግራቸው በጣም አዝነው አልቅሰው ነው የሄዱት። አብረውት ማርሻል አርት ይሰሩ ነበር። ሌሎች ልጆችም ነበሩ ጓደኛ ነን እያሉ የሚመጡ። እንዲያውም እነሱ ከአንድም ሁለት ቀን ቤቱን በርብረውት ነበር። ምን ፈልገው? እነዚህ አራት ወጣቶች በፍጥነት እዚህ መጋዘን ድረስ ይፈልጋቸዋል። ይሄ የመጨረሻ ትዕዛዝ ነው። ዴጻዲ አልገባሽም እኮ። ከበሩ ማለት ባራዳ ቋንቋ ቺክ ለማለት ፈልገው እኮ ነው። እና ቺክ ኔጋ ምን ታደርጋለች? እዚህ ከኔ ጋር ችግር አለበት እንዴ? እሺ እናንተ የማርሻል አርት ልብስ ትፈልጋላችሁ? እሺ እኔ ልጅቷን እዚህ ከች። ሰላም ሰላም። ዝግጁ? ዝግጁ። መጀመሪያ ግን እሺ ምን አደርጋለሁ መሰላችሁ? መጀመሪያ ስፖርት ብቻ ነው ዋጋ ያለው። መሆነና ጨፍራን ብቻ ዋጋ ያለው። በጣም ይገርማል። ኦኬ። ሄሎ። ምን የተለየ ነገር አለ? ቻንያ ወይ ቻንያ ቆንቆ መከናከል በቃ። አዋ ልጆቹ ካራቲስቶች ናቸው። እናም ሊጠበስ ማለት እንትን ኃይል እንዲጨመር ልንፈልገን ነው። ታዘጋጅሽ? እሺ። አሁን ለምሳሌ ዛንቺ ሲዝን ግራግ። እሺ። ኩንቺ ሲዝን ቀኝ ግር። እሺ። ዝግጁ? ዛንቺ ሲ የስፖርተኛ ነገር ቀድሞን ደርሷል። እነዛ ናቸው እንዴ? ኩንቺ ሲ ዛንቺ ሲ ሰደ ሲ ኩንቺ ሲ ምን ነው ታች መጣች። ያው ላደረግልኝ ለታ ምን መክፈል እንዳለብኝ አላውቅም። አረ ምንም ችግር የለም። እኔ እና አንቺ ጓደኛሞች ሆነናል አይደል? አዎ። በቃ በጓደኛሞች መሀከል ደግሞ ውለታ ብሎ ነገር የለም። ስለከናሽ ስለደረክልኝ ነገር በጣም ነው ማመሰግነው። ዳይ ቀጥል ያሪድ ማንንም ጀምር አንተ ነህ በል ቀጥል። ምን ነበረ ቋንቋ በእነ እንትን ቻይና ባቤኔ ቸሮ አልቸሮ ሞሶሎኒ እግራለሁ እንዴ አንተ? ግራዛኒ ጣላኛ እኮ ነው ያልክ ያለው። አክዝም በቃ ላይ ነገር ካራቲስ የለም ነው እንዴ? ቤላ ማፊያ ላይ አይደል? በቃ ዝም ብለህ በለ። አርባቲኒ ዳናዶኒ ዲኖ ባጆ ኮስት ቾይስ ነው ኮመንታተሩ እኮ አንተ በእናትህ ሌላ ነገር ጠራ ዝም ብለህ። ታራኛ አረ ወይ ጉድ። ይቅርታ እናት ነው ያለሁት ማለት እሷ ነው። ምንድን ነው? በቃ ተው አታባባ። እሺ ደካስ ታይዘሽ ግን ምን ነበር አንተ?
ማድረግ የሚገባኝም ነገሮች ካሉ ያው እንደዋወልና መስፈልጉ ነገሮችን ማማናት ካለ እሺ እሺ በቃ ነይ ልጅ እሺ ስራችን ቀጥል እሺ በጣም አመሰግናለሁ በቃ ሸኝቻት እንጣ አንተ በሳው ጉዳይ ስለብን መካከ ወደ በቃ ችግር የለም ችግር የለም አይ ወይ እኔ ለሸኛት አንተማ ተፈሰራላለኛ እኔ ባይሆን እኔ ሸኛታለሁ ምን ላታይ ይሻላል እናንተ ቆዩ ሸኪኔ ዘሽ አው ላዳ ምን ይሻላል አንተማ ታስፈልግከው አለ ሸንኪ በጣም አመሰግናለሁ ሸንኪ በጣም አመሰግናለሁ አሰምጠናት ለጉድ አሰምጠናት እጇን ለከረከው ወንድ ኮናቹ ይሄን ግሩፕ ሁለት ነው አኑ ና ወንድ ኮንግ አሳያሉ እንደነሰኝ ነው እዛብየር መቤት ይላስ ና ታጋበና ማዩ ማዩ ና ወንድ ኮንግ እንዴ እነዚህ ማከባብሬዎች እኮ ናቸው ምን መለስ አንቻላችሁ ታጋበ ና ታገኛችሁ አላገኛችሁ በዚህ በኩል ያለው ሄደዋል እነዚህን ተበትኗል በቃ እነዚህ እዛ ጋር ስለሚቀመጡ በዚህ በኩል አወዲት ምን ምን ጽዮን እየተመጣለች እግዚአብሔር አው ደስ ሲል ነው ያው ደውላልኛለች ተቀጣጥረን ትውልጭ ትውልጭ አንሳ በቃ ኪኒሊ ከቀር ኪኒሊ ኩስ ሃሎ እሺ ሰላም ነህ ጽዮን እንዴት ነሽ ደህና ነኝ ሰብል መስከን ደህና እግዚአብሔር መስከን በቃ አውቀሽዋል አል ካፌው አዎ አውቀዋለሁ በቃ ዛንቀን ልጆቹንም ቀጥሪያቸዋለሁ እዛ ይመጣል እሺ እሺ ቻው መጣ እሺ እሺ ጽዮን እኔ ከእናንተ ጋር መተያየት አይለብኝ ስለናንተ አካብጂ ነው ተናገርኩት እናንተ ቀድማችሁ ሄዳችሁ እዛ ጠብቁኝ እኔ እሷን እሺ መጣለሁ በካይት ካፌ ነው? አው ካንዲዳ ሪፖርተር ነው። ዴቫ ሪፖርተር ዩ ካቨር ሄደ?
አሎ ጽዮንዬ። እየመጣሁ እኮ ነበር። ምን እባክሽ የስፖርተኛ ነገር እኮ ሀሳባቸውን ቀየሩ። አዎ አዎ እዛ ይሁን አሉኝ። በእናትሽ ይቻላል። እሺ መጣሁ። የወንድምሽ ጉዳይ እንዴት ሆነ? አዲስ ነገር ምንም አልተገኘም። ያው እኔም እየጣርኩኝ ነው፣ የተገኘ ነገር የለም። በአንተ በኩልስ? ከነዛኞቹ ልጆች ጋር አንዳንድ ነገሮችን እየሞከሩ። ቆይ ምለው እናንተ እንዴ ምን ሆነው ነው? በሰላም ነው የቆዩት? ምናልባት ጽዮን አርፍዳበት ሊሆን ይችላል። አይመስለኝም። እርግጠኛ ነኝ እንዳየት ሀሳቡ ነው አስቀይሯል። እንዲህማ አያደርግ አድርጎታል። ፖሊሶቹም አገኘ ነው ያሉት ነገር የለም እስካሁን ድረስ። ለእኔ ጠቆር ያለ ማኪያቶ። እኔ ምንም አልፈልግም። ለምን ማኪያቶ ምናምን የሆነ ነገር ውሰድ። አይ ጾም ነው እንዴ? ዛሬ እኮ ቅዳሜ ነው። የምን ጾም አመጣ? ስለት አለብኝ። ሚሪንዳ ምናምን ለስላሳ ነገር። በቃ ቀኑ ሙሉ ምንም አልወስድ። ኦኬ፣ ለእኔ ጠቆር ያለ ማኪያቶ። እርግጠኛ ነኝ ጽዮን ለራሷ ጉዳይ አታረዱሽ። አንተ ከኛ የተለየ በምን አወቅ? አይ እኔ እኮ ለማለት የፈለግኩት የራሷ ጉዳይ ስለሆነ እንዴት ይህን ያህል ልዘገያችልም። ሰው ምን ማድረግ እንዳለብን አላውቅ። በቃ ምን እንሰራለን? ለምን ወደ ሰፈራ ሄድ? ሂሳቧን ክፈሏት። ያቻ ፍላት ግን አንተ ብቻውን ናት። በጣም ነው የሚገርመው። አይገርም? ስማ በዚህን ሰዓት ይመጣሉ? እንዴ? አረ ሹፎ! አረ እናንተ ዳዊትን እየደበደቡ! አረ ገደሉት! አረ እንሂድ እንድረሰለ! ወይኔ ገደሉት! ልቀቀኝ አንተ! ቶ አረ አረ ተው ጋር ታገኛችሁ እኮ ነው እንዴ? አረ በእኛ ለዛ ካፌቀርስ እሱ እዚህ አሸብልሎ አምጥቷት ነው። ይቀጥቅጡት፣ እግዚአብሔር ይቀጥቅጡ። አረ ተው አረ ግን ብቻው ይበላት የፈለገ እጅ ይቀጥቅጡ።
እንደዚህ ጫዋ ልጅ መሆን ከቻልሽ እንለቅሻለሁ። ካልሆነ ግን እንደ ወንድምሽ እገልሻለሁ። ወንድሜ አንተ ላይ ገደልክ? አዎ። አንተ ረመኔ! ከበሮዬን ከለከለኝ ገደልኩ። ውሻ! ውሻ ነው እንጂ ጨካኝ ነሽ! ለከበሮ ምን ታትገለኝ? ውሻ! ወሬ አልፈልግም። ከበሮዬ የት እንዳለ ታውቃለህ? ከበሮ አላውቅም። ያንን ከበሮ ካልሰጠሽኝ አንቺንም አሮጊቷንም ያንንም ሽማግሌ እጨርሳቸዋለሁ። እኔም የምፈልገው አንዱን ከበሮ ብቻ ነው። ከበሮ አንድ ነገር ቢሆን ቢፈታ ወይ ቢቀደድ ማ ወጀለት ማ እንትም ሐሳብ አንድ ሁለት ቀን መታመት አርጋታለሁ እንጂ ምንም ችግር የለም። ከበሮዬ ስታመጡ ሁላችሁ ይሄዳል። አሁን ለጊዜው ሁለት ሰው ይሄዳል። ሁለታችሁ ጊዜ አስቀራለሁ። ሁለታችሁ ከበሮዬን ሄዳችሁ ማምጣት ይሄው ላንተ ከመደወሌ በፊት አፌን በፕላስተር አሽከው እጅና እግሬን አስሮ ባለቤቴን እየፈታችኝ ልጄን ወስደዋታል እኮ። ይሄው እነኛው በዚህ አለፈ። ይረጋጉ። አለፉ እኮ እጄ። እነሱ ናቸው እርግጠኛ ነኝ። እነሱ ናቸው። በቃ ጓዶች፣ የሆኑት ልጆች ተከተሏቸው። በቁጥጥር ስር አውላቸው። በአጭር ጊዜ ውስጥ በቁጥጥር ስር እናውላቸዋለን። አይጨነቁ፣ ይረጋጉ። ለማንኛውም ተለዋጭ ነገር ካለ በዚህ ደውል።
ፈጣሪ ባርክ። በእውነት ነው የረዳችሁ። በእውነት አያችሁ፣ ከሶስት ቀን በኋላ ቀለበት ታደርጋል። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። እንግዲህ ቀለበት ፕሮግራሜ ላይ ክብረ እንግዳ ጠርቻቸዋለሁ። በሚገባ እግዚአብሔር ይስጠልኛል። በሚገባ በሚገባ። ደህና ዋሉ። እግዚአብሔር ይባርካችሁ። ተባረፉ። ይኸው ከሶስት ቀን በኋላ ቀለበት ታስራለች። እናንተም ቀለበቷ ላይ እንዳትቀሩ። ያስፈታችሁ ሁሉ እግዚአብሔር ይስጣችሁ። ተባረኩ። ወንጀለኞችን አድኖ የመያዝ የኛ ግዴታችን ነው። አይጨነቁ። ለማንኛውም በቀለበ ፕሮግራሞት ላይ ችግር ካጋጠሙት በዚህ ደሞ ኔ ጠቅላላ ላይ ሰጥተኛል። አሁን ጊዞ አንዱ ይበቃል። ይሄ አንተ ነበር ጊዜ ስ በእናትህ አንተ አንቀጥቅጥብኝ። በእናትህ አንተ በጣም አንቀጥቅጥብኝ አልኩህ። ጆሮ ይለኝ እንዴ? አንተ ና እንዴ የምናገረው? ምን ላድርግ? ምን ግማ አንቀጥቅጥብኝ? ምን ችግር አለው? አንተ ምን ተነካኩ? አንተ ምንም ባልነካ አትቀጥቅጥብኝ። ኧረ በእናትህ ጭቅጭቁን አቁምና የዚህ ልጅ አጎት ብር እንዴት እንደሚከፈል እናስብበት። ምን የዚህ ልጅ አጎት ብር? ትናንትና ግን ተቀባብለህ እያንዳንድ አጣጥመህ ስትበላ እንደዚህ አላወራም። እሺ ቀል ከየትም ብለህ ጉድጓድ ገብተህ ታመጣታለህ። ብሩን ተከፍተህ አንተ ብቻ ነው የተጎዳው። ማንም ጉዳይ የለም። ኧረ በስካችሁ ነው ያላችሁት። ዞር በለው ለዛ ጋ ከበሮ አስቀምጦ ከሆነ ጠቀም ያለ ገንዘብ እንሰጥሻለን ምናምን ብለውኝ ነበር። ለካ ዘኪ በጀርባ አንጠልጥሎት የሚዞረው ከበሮ ሳናቀው የአራታችንን ፍላጎት ይሟሟላ ነበር። ይድልኝ አዘን ጭንቀቴ ደስታዬ ነው እንደኔ። ይድልኝ አዘን መሜ ደስታዬ ነው እንደኔ። ይድልኝ አዘን ጭንቀቴ ደስታዬ ነው እንደኔ። ትፋልኝ አዘን መሜ ደስታዬ
ያክሚን ሞክራለው ማዘኔ ላይፍ ይድ ምን ዋጋለው ለካልቦ ዘንክ የቻልኩኝ ሰነፌ ባልሆንኩት ለምን ይራክን ክልፌ ይድን አሁን እኔ ራሳችን የምንለው ነገር አለ እኔም Why must my life